ሰላም ጤና ይስጥልኝ። የኢንጂነሪንግ ቶክ ዩቲዩብ ቻናል ተመልካቾቻችን፣ ተፈራ አበራ ነኝ። ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ቪዲዮ ከተመቻችሁ ላይክ፣ ኮሜንት እና ሼር በማድረግ ለሌሎች እንዲደርስ እንድታደርጉ እጠይቃችኋለሁ። ዛሬ ይዤ የመጣሁት የተለያዩ ቪዲዮዎችን በቀላሉ በስልኮቻችን ኤዲት በማድረግ ለቲክቶክ እንዴት መጠቀም እንደምንችል እናያለን። ይህንን ቱቶሪያል ለማሳየት የካንቫ አፕሊኬሽን እጠቀማለሁ። ስለዚህ የካንቫ አፕሊኬሽን የሌላችሁ ከፕሌይ ስቶር ዳውንሎድ በማድረግ ኢንስቶል እንድታደርጉ ይሁን። ምናልባት አፕሊኬሽኑን እንዴት መጠቀም እንደምንችል ማታውቁ ካላችሁ በዚሁ ቻናል በሞባይልም በኮምፒውተርም እንዴት መጠቀም እንደምንችል ፖስት የተደረገ ስለሆነ እንድትመለከቱ አበረታታለሁ። አሁን ቀጥታ ወደ ቲቶሪያል ገባለሁ። ካንቫ አፕሊኬሽንን እንከፍታለን። አሁን እዚህ ላይ ካንቫ አፕሊኬሽን የምላለ ከፕሌይ ስቶር የጫንኩት እችኛዋን ካንቫ አፕሊኬሽን አንዴ ክሊክ አረጋለሁ። ከዛ በኋላ የካንቫ አፕሊኬሽኑ ተከፍቶልኛል። ይሄኛው ካንቫ አፕሊኬሽን ከፍቼዋለሁ። ከከፈትም በኋላ የካንቫ ሆም ፔጅ ነው የምናገኘው። ከዛ በኋላ ይሄ የምታየው የካንቫ ሆም ፔጅ ነው። እችኛዋን ቪዲዮ የምትለዋን አማራጭ አንዴ ክሊክ እናደርጋለን ማለት ነው። ከዛ የተለያዩ አማራጮች ይመጣሉ። ዛሬ እኛ ለመስራት ያሰብነው የቲክቶክ ስለሆነ የቲክቶክ ቪዲዮ የሚል እናገኛለን ማለት ነው። ስለዚህ እቺ የቲክቶክ ቪዲዮ የምትለዋን አንዴ ክሊክ እናደርጋለን። ቪዲዮን ኤዲት ለማድረግ ሁለት መንገዶችን ወይም አማራጮችን እንከተላለን። የመጀመሪያው ካሉት ከቲክቶክ ቪዲዮ ቴምፕሌቶች ማስጀመር ይቻላል። እነዚህም አሁን ይሄ የሚታዩ የቲክቶክ ቴምፕሌቶች ናቸው። የቪዲዮ ቴምፕሌቶች ፍሪ ቴምፕሌቶች፣ ከነሱ ቴምፕሌቶች በመጠቀም መጀመር እንችላለን። አንደኛው አማራጭ ነው። ሁለተኛው አማራጭ የራሳችንን ቪዲዮ አፕሎድ በማድረግ ኤዲቲንግ ስራውን መስራት ይቻላል። ይህ ማለት ቪዲዮ ከብላንክ ፔጅ ወይም ስክራች መጀመር ማለት ነው። እዚህ ጋር እንደምታወቀው እዚህ የሚታየው የብላንክ ፔጅ የምላለ ይችኛዋን አንዴ ክሊክ ካደረግን በኋላ የራሳችንን ቪዲዮ አፕሎድ በማድረግ ቪዲዮን ኤዲት ማድረግ እንችላለን ማለት ነው። ስለዚህ አሁን ዛሬ አማራጭ ቱን እጠቀማለሁ። ከብላንክ ፔጅ ወይም የራሴን ቪዲዮ በመጠቀም ቪዲዮዎችን እንዴት ኤዲት ማድረግ እንደምችል አብረን እናያለን። ስለዚህ አንዴ ክሊክ አደርጋለሁ ብላንክ ፔጅ የምለውን። ብላንክ ፔጁን ክሊክ ሳደርግ እንደዚህ ይከፈታል። ከታች የምታየው አለ። እዚህ ላይ ድራግ እያደረግን ስንመጣ ብዙ የተጻፉ ጽሁፎች አሉ። እቺ አፕሎድ የምትለዋን አንዴ ክሊክ አደርጋለሁ ማለት ነው። ክሊክ ካደረግኩ በኋላ ይሄኛው አማራጭ ይመጣል። በዚህ አማራጭ ውስጥ ኢሜጅ፣ ቪዲዮ፣ ኦዲዮ የሚል ነገር አለ። አፕሎድ ሚዲያ የሚል ነገር አለ። ስለዚህ ቪዲዮን ለማምጣት አፕሎድ ሚዲያ የሚለውን ነው። እችን በተን አንዴ ክሊክ እናደርጋለን። ስለዚህ ኤዲት ለማድረግ የምንፈልገውን ቪዲዮ ካለበት ወይም በስልኮቻችን ካስቀመጥንበት ወደ ካንቫ አፕ አፕሎድ እናደርጋለን። አሁን ቅርብ ጊዜ የተጠቀምኩት ነገር አለ። እሱም ካንቫ ነው። የተለያዩ ቪዲዮዎች አሉ። ከነዚህ አንዱን መምረጥ እችላለሁ። ካልሆነም ደግሞ እችን ክሊክ አድርጌ እችን ክሊክ በማድረግ ከሌሎች አማራጮች እፈልጋለሁ። እዚህ ላይ ከጎግል ድራይቭ ሊሆን ይችላል፣ ከቪዲዮ ካለበት ሊሆን ይችላል። የእኔ ሞባይል በእንደዚህ አይነት መልክ ነው የሚያስቀምጠው። የእናንተ ሞባይል ሊለያይ ይችላል። ነገር ግን ከዳውንሎድ ውስጥም ማምጣት ይቻላል። ዋትኤቨር ደ ሶርስ ካለበት ማምጣት የምለው ነው። ስቴፕ ስሪ እኔ አንድ ስለወሰድኩኝ ይሄንን ስቴፕ ዘላለሁ። ስለዚህ
ኦሬዲ አፕሎድ አድርጌ ያለው እዚህ ቪዲዮ በሚለው ላይ ቪዲዮን ክሊክ ሳደርግ እነዚህ ቪዲዮዎች አፕሎድ የተደረጉ ቪዲዮዎች ናቸው። ስለዚህ እዚህ ላይ ገባለው ማለት ነው። ቪዲዮ ከዚህ ኤሪያው ጋር ፊት አላደረገም። ፊት ለማድረግ ወይም ለማመሳሰል ምንድነው እናደርገው? ቪዲዮ ላይ አንዴ ክሊክ አደረግን በኋላ እነዚህ የምታዩት ምልክቶች በየሳይዙ ማስረዘም እንችላለን። ይሄንን ወደ ላይ ድራግ ካደረግን ወደ ላይ ነው የሚሄደው። እቺን ወደዚህ ድራግ ካደረግን ሳይዙን እየጨመረ ይሄዳል። ወደ ታችም እቺን ይዘን ድራግ ካደረግን ወደ ታች ይመጣል ማለት ነው። ሆሪዞንታሊ ድራግ ለማድረግ ከተፈለገ እቺ እዚች አካባቢ ይዘን ወደዚህ ድራግ እናረጋለን። ወደዚህ እቺን አካባቢ ይዘን ወደዚህ ድራግ እናረጋለን። በቀላሉ አሁን ይሄንን ይዤ ወደ ላይ ድራግ ላርገው፣ እንደዚህ ድራግ ይሆናል ማለት ነው። እቺን ደግሞ ወደ ታች ድራግ ለማድረግ ይሄንን ይዤ ወደ ታች አመጣለሁ። አሁን ሳይዙን እያስተካከልኩት ነው። እቺን ወደዚህ ድራግ አረጋለሁ። እቺንም ወደዚህ። ቪዲዮዎችን እንዴት መቁረጥ እንደምንችል ነው የምናየው። ቪዲዮ ለመቁረጥ ሁለት መንገዶች አሉ። የመጀመሪያው በሁለቱም ኢንድ ማለትም ከመጀመሪያ ወይም ከመጨረሻ ለመቁረጥ የመቀስ ምልክትን እንጠቀማለን። አሁን ይሄንን ቪዲዮ ክሊክ ካደረግን በኋላ የመቀስ ምልክት የምንለው እችኛዋ ነች። ይሄንን በመጠቀም በመጀመሪያ ወይም በቪዲዮ መጀመሪያ ወይም በቪዲዮ መጨረሻ መቁረጥ እንችላለን ማለት ነው። አሁን ቲክቶክ አብዛኛውን ጊዜ ከዚህ በፊት አንድ ደቂቃ ነበር የምንጠቀመው፣ አሁን ወደ አራት ደቂቃ አድጓል መሰለኝ። ስለዚህ እስከ አራት ደቂቃ ማምጣት ይቻላል። ከአራት ደቂቃ በላይ ከሆነ መቁረጥ የፈለግነው በመጀመሪያ ከሆነ ከመጀመሪያ እንቆርጣለን፣ ከመጨረሻም ከሆነ ደግሞ ከመጨረሻ በኩል መቁረጥ ይቻላል። እሱን ለማድረግ ይህንን መቀስ ምልክቷን እንጠቀማለን ማለት ነው። ስለዚህ አንዴ መቀስ ምልክቷን ክሊክ ሳደርግ ኦፕሽኑ ይመጣል። አሁን መቀስ ምልክቷን አንዴ ክሊክ አደረግኩኝ፣ ይሄኛው ትሪም የሚል ኦፕሽን ይመጣል ማለት ነው። ከሆነ ይሄኛው 1:22 ሴኮንድ ያለው ቪዲዮ ነው። አንድ ደቂቃ ለማድረግ ከፈለኩኝ በዚህ በኩል ትንሽ ይሄንን ይዤ ድራግ አድርጌያለሁ። አሁን ወደ 1:08 አምጥቻለሁ። ከእንድ ደግሞ ትንሽ 1:03 1:01 57 ሴኮንድ ያለውን ቪዲዮ አድርጌያለሁ። ከዛ በኋላ ትሪም የምትለውን ኦፕሽን እችን ክሊክ አረጋለሁ። ኦልሞስት 57 እንትን ላይ ይመጣል ማለት ነው። ሲወጣ እችኛዋን ኤክስ ምልክቷን አንዴ ክሊክ አድርጌ ይወጣለሁ። ሁለተኛው በፈለግንበት ቦታ ላይ ለመቁረጥ ስፕሊት የምለውን አማራጭ እንጠቀማለን። አሁን በሁለቱም እንድ ነው የቆረጥ ነው። ነገር ግን የምንፈልገው በመሃል ከሆነ መሃል ላይ ክሊክ አድርገን መሀል ላይ ክሊክ ካደረግን በኋላ ስፕሊት የሚለው ኦፕሽን ይመጣል። አሁን እዚች ጋር ለመቁረጥ ነው የፈለግኩት። እቺ ጥቁር ቨርቲካል የሚታየዋን ለመቁረጥ አስቤ ያለኝ እዚች ጋር ስፕሊት የሚለዋን ክሊክ አረጋለሁ። እቺን አንዴ ክሊክ አረጋለሁ። ክሊክ አደረግኩኝ በኋላ ይሄው ለሁለት ተቆርጧል። ስለዚህ በዚህ በኩል ያለውን ማስወገድ ካለብኝ ይህንን አስወግዳለሁ። በዚህ በኩል ያለውንም ማስወገድ ካለብኝ ማስወገድ ይቻላል ማለት ነው። እንደገና የሆነ ቦታ ላይ ለመቁረጥ ከፈለኩ አሁንም እችኛዋን ወደዚህ መሀል ላይ ካመጣው በኋላ መቁረጥ እችላለሁ። ቪዲዮዎችን እንዴት ስፕሊት ማድረግ እንችላለን የሚለውን በዚህ መንገድ ካየን በቪዲዮዎች መካከል ወይም በንግግሮች መካከል ትራንዚሽን መጨመር አለብን። ትራንዚሽን የምንለው የሆነ ነገር ከጨረስን በኋላ መካከል ላይ ሁለቱን የሚያገናኝ እንደ ድልድይ የሚያገለግል
የሆነ ትራንዚሽን የምንለውን ማስቀመጥ መቻል አለብን። እሷን ደግሞ እችን ክሊክ አድርገን ነው የምናገኘው። እቺ የመደመር ምልክቷን አንዴ ክሊክ አደረግን በኋላ የሆነ ኦፕሽን ይመጣል። ይሄ ኦፕሽን ይመጣል። ከዛ በኋላ ትራንዚሽን የምላለ ወይም ፔጅ የምላለ። ፔጁን ክሊክ የምናደርገው የተለያየ ቪዲዮ ካለ ቪዲዮን ለማስገባት እችን ክሊክ አድርገን ሌላ ቪዲዮ በቅድሙ መንገድ አምጥተን ጆይን ማድረግ እንችላለን። አሁን የፈለግነው ትራንዚሽን ስለሆነ ትራንዚሽኗን አንዴ ክሊክ አደርጋለሁ። ከዛ በኋላ የትራንዚሽን የተለያዩ ኦፕሽኖች አሉ። እዚህ ጋር ዲዞልቭ የሚላለ፣ ስላይድ ሾው የሚላለ፣ ሰርኩላር የሚላለ፣ ላይን ስፒፕ የሚላለ። እያንዳንዱን እንግዲህ አንድ በአንድ ማስረዳት ትንሽ ታይም ኮንሱም ያደርጋል። ስላይዷን አንዴ ክሊክ ባደርግ ቪዲዮን እንደዚህ ያሳልፋል ማለት ነው። ስዊፕ ሰርክል የሚለውን አንዴ ክሊክ ባደርግ እንዲህ አይነት ትራንዚሽን ያሳያል። ሌላኛው ላይን ዊፕ የሚለውን እችን አንዴ ክሊክ ባደርግ እንዲህ አይነት ትራንዚሽን ይኖራል። ስለዚህ በሚመቻችሁት በእነዚህ ትራንዚሽኖች ቪዲዮን ማሳመር ይቻላል። እችኛዋ ምልክት የምታሳየው አሁንም የትራንዚሽኑን ታይም ወይም ዱሬሽን ለማስተካከል መሀል ላይ ያለችዋን አንዴ ክሊክ አድርገን ዳይሬክሽኑን ማስተካከል ይቻላል። ዱሬሽኑን አሁን እቺ 0.5 ነው የትራንዚሽኑ ታይም። ይህንን ወደዚህ መጨመር ይቻላል፣ መቀነስም ይቻላል ማለት ነው። እስከ 2.7 ሴኮንድ እስከ 5 ሴኮንድ ድረስ መሄድ ይቻላል። ሁለተኛው ዳይሬክሽን ነው። ዳይሬክሽኑን ክሊክ ስናደርግ ላይን ስዊፑ ቨርቲካሊ ነው የሚሆነው፣ ሆሪዞንታሊ ወይም ወደ ታች ወደ ላይ የሚሉ ኦፕሽኖች አሉ። ከነዚህ አማራጮች ክሊክ እያደረግን እያየን እንሄዳለን ማለት ነው። አሁን ወደ ታች ይሄንን ያሳያል፣ ወደ ላይ ደግሞ ይሄንን ያሳያል። ሆሪዞንታሊ ከሌፍት ወደ ራይት፣ ከራይት ወደ ሌፍት። ስለዚህ ዳይሬክሽኑን ማስተካከል እንችላለን። የቪዲዮን ድምፅ ለማስተካከል መጀመሪያ ምንድን ነው የምናደርገው? ቪዲዮውን አንዴ ክሊክ ካደረግን በኋላ ቮሊዩም የምትል ይሄኛው ኦፕሽን ይመጣል። ከዛ ቮሊዩም የሚለውን ክሊክ አደርጋለሁ ማለት ነው። ከዛ በኋላ ይህንን ቮሊዩም መጨመር እስከ 100 ማድረግ ይቻላል፣ ወይም መቀነስም ይቻላል ማለት ነው። እችን ወደዚህ እያመጠን ቮሊዩሙን መቀነስ እንችላለን። በጣም ሚጮ ከሆነ ይህንን ቮሊዩም ሪዱስ ማድረግ ይቻላል። ነገር ግን ቮሊዩሙን ሚቱ ማድረግ ይቻላል። እዚህ ቪዲዮ ላይ ያለው ድምፅ ካልፈለግን እችኛውን ሚዩት የሚለውን ክሊክ አድርገን ሚዩት ካደረግን በኋላ ሌላ ሳውንድ ማምጣት እንችላለን ማለት ነው። ሌላ ሳውንድ እንዴት ነው ማምጣት የምንችለው? እችኛዋን በኤክስ ምልክት ከወጣን በኋላ ይሄ አዲሽናል የምትላለች አዲሽን የመደመር ምልክቷን አንዴ ከተጫንን በኋላ ሳውንድ እናመጣለን። እችን አንዴ ክሊክ አድርገን ኦዲዮን ክሊክ አድርገን ከነዚህ አማራጮች ማምጣት እንችላለን ማለት ነው። አሁን ኦዲዮን ክሊክ ሳደርግ ከዚህ በፊት አፕሎድ ያደረግኳቸው ነገሮች ካሉ ይኖራሉ። ነገር ግን ከሌለ የቅድሙን ስቴፕ አፕሎድ ሚዲያ የሚለውን ስቴፕ ተከትዬ አመጣለሁ ማለት ነው። ባክ ለመመለስ እዚች ጋ ባክ ምልክቷን ተጭኜ ነው የሚመለሰው። ቪዲዮውን ኤዲት አድርገን ከጨረስን በኋላ ዳውንሎድ ለማድረግ ነው የምንፈልገው፣ ወይም ቀጥታ ወደ ቲክቶክ ሼር ማድረግ ይቻላል ማለት ነው። ዳውንሎድ ለማድረግ እቺ ምልክት አለች በስልኮቻችን፣ ይሄንን ምልክት እንጠቀማለን። ስለዚህ አንዴ እቺን ምልክት ክሊክ እናደርጋለን። አሁን እነዚህ አማራጮች አሉ። ቀጥታ ወደ ቲክቶክ ሼር ማድረግ ይቻላል።
ኢንስታግራም ሼር ማድረግ ይቻላል። እነዚህ ጎግል ድራይቭ፣ ትዊተር፣ ነገር ግን አሁን የሰራነው ቲክቶክ ስለሆነ የቲክቶክ ሼፕን ይዞ ነው ቪዲዮ የተሰራው። ስለዚህ ቀጥታ አሁን ወደ ቲክቶክ ሼር ማድረግ ይቻላል። ነገር ግን እኛ ዳውንሎድ አድርገን ምንጭን ከሆነ ዳውንሎድ የምትል ኦፕሽን አለች። እችኛዋን አንዴ ክሊክ እናደርጋለን ማለት ነው፣ ዳውንሎድ ኦፕሽን። ከዚህ በኋላ እንግዲህ ቪዲዮውን ሶስት ፔጅ ናቸው፣ ዳውንሎድ የሚል ምልክት ክሊክ ካደረግ በኋላ ዳውንሎድ አድርጌ የፈለግኩትን አገልግሎት መጠቀም እችላለሁ። እንግዲህ ተመልካቾቻችን ዛሬ ይዤ የመጣሁት የቲክቶክ ቪዲዮዎችን እንዴት ኤዲት እናደርጋለን የሚል ነው። እንደሚጠቅማችሁ እርግጠኛ ነኝ። ምናልባት ሳምንት በሌላ ቪዲዮ ወይም በሌላ ፕሮግራም እስከምንገናኝ ደህና ሁኑ።